በግምገማ መድረኩ የመክፈቻ ንግግር ያደረጉት የክልሉ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ጸጋይ ማሞ ህብረተሰቡን ያሳተፉ የተለያዩ የልማት ስራዎች እየተከናወኑ ነው ብለዋል። ክልላችን የብልጽግና ትሩፋት መሆኑን የሚያሳዩ ውጤቶችን ለህዝባችን ኮሚኒኬት በማድረግ በኩል ሰፊ ክፍተት የነበረ በመሆኑ አንድ ክልላዊ ጠንከር ያለ ፓናል በማዘጋጀት የትሩፋ የክልላችን የልማት ትሩፋቶችን ለህዝባችን ማሳየት የቻልንበት ነው። ፓርቲያችን የሚመራው የክልላችን መንግስት በብዙ መንገድ በአፈጻጸም የተሻለ ውጤቶችን ማስመዝገብ ጀምሯል። ለረጅም ጊዜ የቆሙ የልማት ስራዎች መጠናቀቅና መመረቅ ጀምሯል። የምንችለውን አቅም በፈቀደ መንገድ የማቀድ የመፈጸም ስራዎች እየሰራን እንገኛለን። በዚህም በክልሉ ሁሉም ዞኖች ተስፋ ሰጪ እንቅስቃሴዎች መኖራቸውን ገልጸው ለፓርቲው አባላት በተሰጠው የአቅም ግንባታ ስልጠና ለውጥ ማምጣት ተችሏል ብለዋል አቶ ጸጋይም። አሁንም የህዝባችን እርካታ ብዙ የሚቀር ቢሆንም ተስፋ ሰጪ እንቅስቃሴዎች ግን በየቦታው እየተደረጉ እንደሆነ የሚካድ አይደለም። በቅርቡ በሱፐርቪዥንም በስድስቱም ዞኖች ተከታትለን ባየናቸው መዋቅሮች በሙሉ በብዙ ቦታዎች ተስፋ ሰጪ ህዋሳት፣ ተስፋ ሰጪ መሰረታዊ ድርጅት አደረጃጀት መኖራቸው የህዝቡን ፍላጎትና ጥያቄ ለመመለስ የተዘጋጀ አደረጃጀት ለመፍጠር የሚደረገው ጥረቶችን አይተናል። የህዝቡን የልማትና የመልካም አስተዳደር ጥያቄዎችን ለመመለስ አሁንም በትኩረት መስራት ያስፈልጋል ሲሉ አሳስበዋል። በመድረኩ ላይ የተገኙት ተሳታፊዎችም ፓርቲው በማህበረሰቡ ተጠቃሚነት ላይ ትኩረት አድርጎ እየሰራ በመሆኑ ተጨባጭ ውጤቶች እየተመዘገቡ እንደሚገኙ አስተያየታቸውን ሰጥተዋል። ሁሉም አካባቢዎች ላይ የልማት ትሩፋት ተግባርን ውጤታማ ከማድረግ አንጻር የተሻለ ተሞክሮ እየተገኘ ያለበት በተጨባጭ በአርሶ አደር ጓሮ ላይ ጭምር እያንዳንዱ የልማት ትሩፋት ፓኬጅ ውጤታማ እየሆነ እንዳለ ለመገንዘብ ተችሏል። የህዝብን ፍላጎትና ጥያቄን ለመመለስ አንደኛ የህዝብን አቅም መገንባት፣ ህዝቡ በኢኮኖሚ አቅም ያለ እንዲሆን የሚሰራቸው ስራዎች በርካታ ስራዎች አሉ። ከዛ ጋር ተያይዞ ደግሞ ህዝቡ ደግሞ እንደ ትላንቱ ጥያቄ ብቻ ሳይሆን ከራሱ ገንዘብ አዋጥቶም የመንገድ ልማቶችን የመስራት የህዝብ ጥያቄዎችን የመስራት ስራዎች አበረታች ስራዎች ነው የተሰሩ ያሉት። ክልሉ የተለያዩ ጸጋዎች የሚገኙበት በመሆኑ አመራሩና ህብረተሰቡ በቅንጅት በመስራት የብልጽግና ጉዞውን ማሳካት እንዳለባቸው ተጠቁሟል። መድረኩ ለቀጣይ ስራ ግብዓት የተገኘበት መሆኑን የተናገሩት አስተያየት ሰጪዎቹም በጠንካራና ደካማ ጎን የተነሱትን በማስተካከል የተሻለ ተግባር ለማከናወን ጥረት እንደሚደረግ አስረድተዋል። እያንዳንዳችን በማቅራችን ሂደን ምንድን ነው የተሻለ አፈጻጸም መስፋት ያለበት፣ ምን ደግሞ በጋራ ርብርብ ፈጥነን ማረም አለብን የሚለውን ነገር እንለያለን። ከዚህ አንጻር እኔ ውጤታማ ነው ብዬ ወስዳለሁ። ባለፉት 9 ወራት በክልል ደረጃ የተከናወኑ ተግባራት አፈጻጸም ቀርቦ ውይይት የተደረገ ሲሆን መልካም ተሞክሮዎችና የልምድ ልውውጥም ተደርጎበታል። በግምገማ መድረኩ ላይ በክልሉ ከሁሉም ዞኖችና የከተማ አስተዳደሮች የተውጣጡ የብልጽግና ፓርቲ የጽህፈት ቤት ኃላፊዎችና ባለድርሻ አካላት ተሳትፈዋል።